በተፈጥሮ ሀብት ማህፀነ ለምለም የሆነችው አፍሪካ ብዙ ያልታየና ያልተዳሰሰ የብዝሃ ህይወት ስብጥር ባለቤት መሆኗ ይታመናል። በአፍሪካ ምድር ከሚገኙት ከነዚህ ልዩ ልዩ የብዝሃ ህይወት ሀብቶች መካከል ሲቆርጡት ደም የሚፈሰው ዛፍ እንዳለ ተሰምቷል። በሳይንሳዊ መጠሪያው ተሪካርፐስ አንጎለንሲስ በሚባል የሚታወቀው ዛፉ በደቡብ የአህጉራችን ክፍል የሚገኝ ሲሆን ሰዎች ለልዩ ልዩ አገልግሎቶች በሚቆርጡት ጊዜ ከውስጡ በሚወጣው ቀይ ፈሳሽ የተነሳ ደም የሚፈሰው ዛፍ በሚል ስያሜ ተሰጥቷል። ዛፉ በሚቆረጥበት ጊዜ በሚወጣው ፈሳሽ የተነሳ ደም የሚፈሰው ዛፍ በሚባል ስያሜ ይታወቅ እንጂ በርግጥም ፈሳሹ ደም አለመሆኑ ተመልክቷል። እንደ ኦዲቲ ሴንትራል ዘገባ ደም በሚል የተገለጸው ፈሳሽ ንጥረ ነገር በአብዛኛው ጽዋት ውስጥ ከ12 እስከ 20 በመቶ ሲገኝ በዚህኛው ዛፍ ውስጥ ግን የንጥረ ነገሩ መጠን 77 በመቶ በመሆኑ ደም የሚፈሰው ዛፍ የሚል ስያሜ እንዳሰጠው ተመልክቷል። ይህ ፈሳሽ ንጥረ ነገር ጽዋት በእንስሳት ከመበላት ራሳቸውን የሚታደጉበት ተፈጥሯዊ መንገድ መሆኑም ነው የተመለከተው። በከፍተኛ ሙቀታማ ስፍራዎች ላይ የሚበቅሉ ዛፉ ጥራት ያላቸው የቤት እቃዎች እንዲሁም የሙዚቃ መሳሪያዎችን ለማምረት የሚውል ሲሆን ከውስጡ በሚወጣው ልዩ ማዛም ይታወቃል። በተጨማሪም ዛፉ በእሳት ቶሎ ያለመቃጠል ባህሪ ስላለው ሰዎች በአጥራቸውና በሌሎች ስፍራዎች ዙሪያ በመትከል ለእሳት መከላከያነት እንደሚጠቀሙበት ተነግሯል። አንዳንዶች ዛፉን ከሚፈሰው ደም መሳይ ነገር የተነሳ ለተለያዩ ህመሞች መድኃኒት እንደሆነ ቢናገሩም የተረጋጋ ነገር አለመኖሩ በዘገባው ተገልጿል።